Samania 2. Salam tena istirling endemna allachu Denveroch. Tariku Samania ni. Ethiopiaian endemna allachu be Denver Colorado yemitgegnu Ethiopiaian enantem endemna allachu betibq befikr salam elachuallo. እንደምታውቁ ቴስት ኦፍ ኢትዮጵያ በዴንቨር ኮሎራዶ ከአመት አመት ተመልካቾችን ታዳሚዎችን ያስደመመ ቁጥር እየጨመረ ያማረበት የሞቀ ሰነባበትን ብቻ ሰው ለሰው ከተራራቀን እጅግ ሰፋ ውድ የዴንቨር ነዋሪዎች ቴስት ኦፍ ኢትዮጵያ አምና ለ7ኛ ጊዜ በደማቅ ሁኔታ በዓሉን ማክበሩ የሚታወቅ ነው። ሆኖም ዘንድሮን ለ8ኛ ጊዜ በድምቀት ይከበራል የተባለው በዓል ኢትዮጵያዊነትን ያሰባስባል ተብሎ የታሰበው ትልቁ በዓል በተፈጠረው የኮቪድ-19 የኮሮና በሽታ ምክንያት መሰባሰብ አልቻለም። ሆኖም ያንን ፍቅር መመለስ ያንን ፍቅር ማሰንበት አስፈላጊ ነው ስለተገኘ በፌስቡክ ኦፍ ኢትዮጵያ የአምናት ውስታዊ ተሰባስበው በዚ በፌስቡክ ላይቭ ለእናንተ ስርጭት እንግዲህ እየተላለፈ ይገኛልና እግዚአብሔር አገራችንን ባርኮልን በሽታውን ከአገራችንም ካለማችን አጥፍቶልን ኔክስት ኢየር በጥሩ ፍቅር በአንድነት በመቻቻል ተሰባስበን በጋራ ደምቀን አባይም እንዳልነው የሆነ ደረጃ ደርሶ እኛም ተደስተን ደስታችን ሁለት ሆኖ የምንጫወትበት የምንሰባሰብበት ኢትዮጵያ አገራችንን በፍቅር የምናወድስበት ጊዜ ይሆናል ብዬ አስባለሁ። እስከዛ ግን በፍቅር በመቻቻል በመጸለይ ለተቸገሩት በመርዳት አባይን ሀገራችንን በመርዳት ቴስት ኦፍ ኢትዮጵያ በዴንቨርም ያሉ በበሽታው ምክንያት ብዙ አቅማቸው ደካማ የሆኑ ሰዎችንም በመርዳት በመሰባሰብ ፍቅርን ያሳየን እንድንቆይ ጋር መክራቸዋለሁ መልክቴን አስተላልፋለሁ። በጣም ወዳቸዋለሁ አከብራቸዋለሁ ዴንቨሮች። እግዚአብሔር በፍቅር በቸርነት ለሚቀጥለው አመት ያቆይልኝ አንደምችንም ከቁጥር ሳንጎድል ሁላችንንም ያገናኘንላለሁ። አመሰግናለሁ። ታሪኩ ሰማንያ ነኝ። ባይ። Samania 2.